ተመልካቾቻችን ደም ሰምታችኋል ከ30 ጋር ነው ቆይታ ያደረጋችሁ ያላችሁት በየሳምንቱ በተለያየ የሥራ መስክ ውስጥ ካሉ ስኬታማ እንግዶች ጋር በመናደርገው ቆይታ በዚህ ሳምንት ከባህል አምባሳደሩ የዓለም ሎሬት አርቲስት መላኩ መላይ ጋር ቆይታ ለናደርግ ወደናል ስለ ሥራዎቹ ስለ ስኬት ህይወቱና ተለያዩ ሐሳቦችን ያነሳን ቆይታ እናደርጋለን አብራችሁን ቆዩ እንኳን ደህና ቆያችሁኝ እናንተ ዛሬ እንግዲህ ከተመልካቾች ጋር የተለያዩ ሐሳቦችን ስለ ሥራ እንዲሁም ስለ ስኬት ህይወትህ እና የተለያዩ ሐሳቦችን እያነሳን ቆይታ እናደርጋለን እንግዲህ የትንገናኝ ስለ እዚሁ ቤትህ ማለት ይቻላል ቤታችን አዎ ነው የጋበዝከኝ አዎ እንግዲህ እንደገባሽ መጣሽው ላይብረሪ ውስጥ ነው ላይብረሪያችን እንግዲህ ይሄ የምታዩት የህፃናት መጽሐፍ ነው 1000 መጽሐፍ ከ አሜሪካ በህፃናት ቡክ ፎር አፍሪካ ሚል ፕሮግራም አለ በዛ አገኘው ሌላው ደግሞ መታዩ የአርት የአፍሪካን አርቲስትሪ እና እንደዚሁም የፎቶግራፈር የሙዚክ ፊልም ቲያትር አርቲስትሪ ቲያትር አሉ የማይገኙ መጽሐፎች ናቸው ጥበብ ቤተሰብ ነው እዚህም ይመጣ አሁን ይሄ ሳሊ ታምራት ገዛኝ የሰራው ነው የሉሲ አጽም ነው እንደገና እቺ ሬዲዮ ብዙ ትውስታ አላት እንደዚሁም ደግሞ ኩበት በፍሬም ተደርጋ ተከብራ ቁጭ ብላለች ይሄ ደግሞ ማሃሉ ላይ የቅዱስ ያሬድ የሙዚቃ ኖታ ነው ቅዱስ ያሬድ ከነ ሞዛርት እና ቤቶቨን በፊት ነው የሙዚቃ ኖታን የጻፈው ሙኒ እምወደው ታሪክ ነውና ለዚህም ይመስለኛል ቅዱስ ያሬድ የሙዚቃ ትምህርት ቤት ተብሎ የተከፈተው ያው ስቲል የሞዛርት እና ቤቶቨንን በይበልጥ ቢያስተምሩም ማሲንቆና ክራር ማይነር ቢሰጡም ይቆጫል የተቆጨ ትውልድ ይመጣል ብለን እናስባለን እንግዲያው ሹሩም እየዘገልሽ የቆልጥሽ ነው ትችላለሽ ይሄ እንግዲህ ትላልቅ ሆቴል ሎቢዎች ውስጥ እንደዚህ ነገር አታውቂ ያው መታዩት ሹሩም በርበሬውም እዚህ ነው የሚዘጋጀው እንጀራም እዚህ ነው የሚጋገሩት አርቲስቶቹ ደግሞ እንደገና ስቴጅ ላይ ሲጨፍሩ ደግሞ ኢንትራንስ ከፍሎ የሚገቡ እነሱ ላይ ስለዚህ ጽዳት ነው ዘበኛ ነው ዌተር ነው አርቲስት ነው ማለት ነው ሁሉም እኩል ነው የሚሰራው እና በጣም ደርቋል መሰለኝ ሀገርኛ ስሜቱ መድረክን ባሻገር ነፃኑ የሰው ደጃፍ ስቶ እየሰራ ኩሮት ነበር ስለ መላኩ ስናነሳ ኢትዮ ከለር አብሮ ተያይዞ የሚነሳ ነው እና ትንሽ ነገር ንገረን እስቲ መልስሽ ነው የተጀመረው እንዴት ነበር? ኢትዮ ከለር እንግዲህ እንደዚህ ሆነ ነው የጀመርነው ስንጀምር ባህል እንወደዋለን ግን ባህላችንን እናከብረው አዝማሪዎችን ደሞዝ በመጀመር እንደገና ቫልዩአቸውን በማሳየት የዳንስ አሶሲሽን በመፍጠር ከሙያ ጓደኞቼ ጋር ያለ ኢትዮ ከለር ብዙ ፈርጀ ብዙ እንት ነው ማመስገን የምፈልገው ይህን አዲሱን ትውልድ ነው። በብዙ ነገር በጋዜጠኝነት ብትሄጂ፣ በአርካይቭ በቪዲዮ ብትሄጂ፣ በሙዚቃ፣ በታሪክ፣ በልብስ ዲዛይን ብትሄጂ አይደንቲቲ ላይ ክሬቲቪቲ ላይ ሞቅ ደመቅ ብሎ መጥቷል አዲሱ ትውልድ እና ይህን ትውልድ የሚናገርብኝ ይከፋኛል። በዚህ ሁላ ችግር ውስጥ አገረኛ ስሜቱ ጠብቆ መጥቶ የውጭ የመናፍቅ ስሜቱን ትቶ በጣም ፕራውድ ሆኖ ኢትዮጵያ የመሆን ስሜቱ ያለ መገዛት ስሜቱ ምን እንደሆነ እየገባው ያለ ትውልድ ያ ደግሞ ከሰውና እሺ እነዚህ እዚህ ጋር የምታያቸው ውሃ ልክ ይላል ለማወቅ ይላል መስዋዕት ይላል አብሮነት እነሱም ሳሊዎችም ሲያዩት ደስ ይላል በጣም እዚህ ጋር ኢትዮ ጃዝ የሚለውም አለ መላኩና ኢትዮ ጃዝ እስቲ እንዴት ነው የተገናኙት ለኢትዮ ጃዝ በጣም እንትን እንዳለ ስለማቀፍ የኢትዮጵያ ጃዝ እኔ የተገናኘሁት
ልደት ሰርግ ላይ ጥምቀት ላይ ነው ምክንያቱም ያ ነፃነት ኢምፕሮቫይዝ የሚሉት ነገር ጥምቀት ላይ ነው ያለው ወይ ሰርግ ቤት ወይ ድግስ ወይ ሰፈር ውስጥና መጀመሪያ ጭፈራው ምን ውስጥ ይሄ የነበረ ከዛ በኋላ እንግዲህ ሹሩ ሩሩ በሚባለው ዜማ ከዛ በሰፈሩም ጫጫታ በከብቶችም በአካባቢው በቀን ውሎ የሚመጣው ነፃነት ነው ጃዙ ጋር ያገናኘው በተለያየ ጊዜ የተለያየ አርቲስቶች ያቀርባሉ አይደል? አሁን እንግዲህ ለሁለት አመት ቡክ ነው አዋን ማላማ ኢትዮጵያ ውስጥ ያሉ የፈጠራ ጅሙት ያላቸው ቦታ ያጡ ወጣቶችንም እንደዚሁ ብዙ ለአገር የሰሩ አንጋፋ አርቲስቶችም እንዲታዩ እንዲታሰቡ እና እንዲጠቀሙ እኛንም እንድንጠቀም ከነሱ እውቀት ለማገናኘት አስቤ ነው ቦታ ያበረከትኩት። ታይም እስቲ ወይ ሞክሪ እስቲ እዚ ጨጨዝያ ይባላል ለፍሚ ከትንፋሽ መሳሪያ ነው ሲሱሉ አንዳንድ ሳሎቹ የኩናው ሰነና ጋኒ ራሳቸው ይሞክራሉ እስቲ ምን ማይመጣል እንግዲህ ሞክሩ አው ኮን ኢንቨርቸው እነሱ ጎበዞች ናቸው ሁልበት የሚጠይቅ ነው አይደል ትንፋሽ ብሎ ለዛን ያልደፈርኩት ዋናዎቹ ስትሰሚ በቃ እስክርቢቶ የሚነፉ ነው የሚመስላቸው በብዛት አሁን ዓለም ላይ አውስትራሊያ ውስጥ ይታወቃል ኢትዮጵያ ውስጥ የትንፋሽ መሳሪያው አለ ረጅሙላ አለ 5 ሜትር እንደውም አመጣቸዋለሁ ብዙ ጊዜ ለጥምቀት ፌስቲቫል ነገር አረጋለሁ ራቅ ራቅ ያሉ ቦታዎች ያሉትን በርቀት የተነሳ ማናያቸውን እያመጣሁ ጥምቀት ላይ አቀርባለሁ የጋሞ የጋውሮ ሌሎች እና ከዚህም አልፎ ወደ ውጭም ይዛቸው ትሄዳለህ አይደል? ጀርመንም ቀንቶኝ ይዣቸው ይጃለሁ። ባለፈውም ጃፓን የዓለም ኦሎምፒክስ ላይ አፍሪካን ወክዬ እንደሄድ የተመረጥኩት እኔ ነበርኩና ወደ 30 ሰው ይሄድ ነበር በኮቪድ ምክንያት ተስ እንኳን ደህና መጣሽ እድጋሚ እንኳን ደህና ቆየኝ የኔ ቢሮ ነው ብዙ ስጦታዎች አሉ። እዚህ ደግሞ ያው እኔ ያለም አቀፍ ሽልማቶች ናቸው። ይሄው በመጨረሻው ሰዓት ላይ የኢትዮጵያ ባህልና ስፖርት ሚኒስቴር ነፍሱን ይማር አርቲስት አሊ ቢራ ጋሽ ማህሙድ አህመድ እና እኔን ልዩ ተሸላሚ አድርገው ትልቅ አላፊነት ጥለውብኛል። ደስ ይላል። በጣም በርካታ ሽልማቶች ናቸው ያሉት። እንግዲህ ከሀገር ውስጥም የበጎ ሰው ሽልማትን ጨምሮ ከውጪ ከዩኒስኮ እንዲሁም በርካታ ሽልማቶች ምን አይነት ስሜት አለው እስቲ ግን አሁን ሰዎች የሰራሁን ስራ አይተው እውቅና ሲሰጡ ምንድነው የሚጨምረው ነገር? በእውነት እኔ እንደዚህ ይሁን ሽልማት አለ ብዬ አስብ ያላቀ እኔ በቃ ሀገሬና ሀገሬን በቃ ኢትዮጵያ እምትታወቀው በጦርነት በረሃብ ነው በመላው ዓለምና ግን ለዓለም ብዙ ልንሰጥ የምንችላቸው ነገሮች አሉ። እና እሱ ለማሳየት ከመታታር ውጪ ይሄኛው አለ ብዬ አላሰብኩም ግን ይሄ ሲመጣልሽ አሃ ለከሜኛለች ያለሽ ሽልማት ተመቻችቶለት የተማረ በጥሩ ቤተሰብ ያደገ በሹፌር ያደገ ምናን ብቻ አርጎ ያስባል። እኔ እንግዲህ በረዳዳሪ ያለናት ያላባት አድቄ ፈንድቀ ውስጥ በሽልማት 12 አመት ነው የሰራሁት እንደው ተፈቅዶልኝ 7 አመት ሳርፍራሽን ጥፌ ባንኮን ይሰርተኝ ይቻላል። እንደዛም ሆነ አድጋ ይሄን ማምጣት ይቻላል። ስለዚህ ማንንም ተስፋ አትቆርጡ። በትንሽ ችግር ተስፋ እንዳትቆርጡ ነው ምክንያት ይኸው በቃ እኔ መስከር ነኝ። ሄድም ይታየኛል። ሄድ ነው። በጣም ትልልቅ ሰዎች የሚቀርቡበት መድረክ ነው። ይሄ ካናዳ ቫንኮቨር ውስጥ ነው። 1700 አፕላይ ያደረገ 20 ሰው ብቻ ነው ያለፈው። እንደዚህ በባህላችን አጊጬ ነው እንድኩት። እንደውም በአማርኛ ነው ያቀረብኩት። አማርኛ በአፍሪካ ውስጥ ብቻኛ ፊደል ሊቀረጸች የበቀኝ ያልተገዛች ሀገር መሆኗ በኩራት ስለሚያቀርበኝ ፊልፊት በዛ ግርማ ሞገስ ነው ያቀረብኩት። ልብሷ ይሄ ነጭ ልብስ ከላይ ያለው ኪታ ወደ 27 አመቱ ነው ከኔ ጋር። ልብሱን ደግሞ በጣም የምወድበት አንደኛው ትልቅ ታሪኬ ፈንድቀውስ በመሰራ ሰዓት መጠጥ የሚጋብዘኝ ብዙ ሰው ነበር።
أنا أي لبسين سك أير نوم متتاو يالكون لاسرة ولا تامت على كل كم شالكم أنا لبسين سلاداني أهونم نج لبس كارك والكول على كم سن بس لا بتاع إتلاقي أنا كم أهون مع الكول بتتام كن نج لبس كارك ولا تتام على كم سن أنا لبسوس لاداني يا كبرو ملاكو بزونا كر يزورنا ين مجرش عصابتنا من دن سب سبنا وقتشلنا ونا كده من بيجي مهلو ستلنا بربزوج عشان مين منا كاو بزوج شني مين نك عقا تاريخ من الله يجمر كبت هالجماعة مر هالمهلة ما ساقاتي تتكم كبت من قد بتعمل لحشنا مين نساسنا ونا هالمن لمغنيت يلاو من قد كبارونا كر من دننا وهالماشنا السنديتنا من ناقينيو كبارو نجار يعلم شو نجار لا ما تكبرنو ذا سودامو مرجانو مرجالي فتنو تشالو يا سرفايفال ويم متدادر يا نجار ماتات سلما مولات حسابن مقير انا ما توجو نجار منور غبي امطانجي بقى ما توجون غزي سكالف بلاش بزاو طفتو مقراتنو እንግዲህ እኔ ቢርበኝም ቢጠማኝም አልቀየርኩም ሐሳቤ ምክንያቱም ከምግብ ከመጠጥ በላይ ደግሞ መንፈስ የመንፈስ እርካታ አለ በጣም እድለኛ ነኝ እኔ ጎበዙኝ ሳይሆን የሱ ምርዳታ ታክሎበት ነው እና ሲጀግራት አገሬ አብሬ ስታገኝም አብሬ ነው ያለሁትና ለዛ ለምን ስለጸናው ነው سلقوم كنونا بمثنى تدمو دساتالو بامنكو بنجر باتام نجنونو مكترو نا راسين بماتيريال كاليلا وغالا ودادرم وليمون دمنا غرونو كارابينيم ليابالين جديتاو نمان فترينيالو سلزي لمن جنجالو سيدكمينيم يغنيو بغاتينيالو سلزينا يبتاشنا سميتا يسمعني በፊትም አንሽ አላቀም አሁንም በልጭ አላቀም በቃ ሰው ነኝ እና በዛ ጽናትስ መቆየት ነው እንጂ ሁሌም ትግል አለ ከዛ እኔ ከሰው ጋር ሳይሆን መደባደበው ከችግሬ ጋር ነው እንጂ የሆነ ሰው ስጣላ ቆይ ላሳየው እሱ ማን ስለሆነ ምናም እሷ ማን ስለሆነ ቻለልም ችግሬ ነው ማን ስለሆነ ምለው እሱ ነው የሚያሸንፈኝ እኔ እና እንደዛ ስትሆኚ ሰውን ማጥነቂም ችግርን ትነኪዋለሽ ስለዚህ ከሰው ጋር ሳይሆን ከዘር ጋር ሳይሆን ከችግር ጋር ነው መጣላት ደስ ይላል በጣም በጣም ደስ የሚል አገላለጽ ነው ሌላው ምናልባት መጨረሻ ላይ ከመጀመሪያ ከመግቢያችን ጀምሮ እስካሁን ድረስ ኢትዮጵያዊነትን ነው አንተ ኢትዮጵያም የባህልም አምባሳደር ነህና ሀገሬን ወዳታለሁ እንላለን ብዙዎቻችን ግን አንተ ሀገሬን መውደድህን በምንድን ነው የምትገልጸው ወጣቶችስ ሀገሬን ወዳታለሁ ሲሉ በምንድን ነው መውደዳቸውን መግለጽ ያለባቸው ከቃላት በላይ ነው እሱ ለመግለጽ በአጠቃላይ አሁን እኔ አንዳንዴ ምርር ይለኝና በቃ መንግስትም ይሄን ጥበብ አይመለከተም ወይ እንደዚህ አይደለም ወይ አንድ አይደለም ህዝቡም አይረዳም ምናም ላለው ግን ለህዝቡ አይደለም ሰራው በቃ ለራሴ ነው መሰራው እና ድርሻዬን حزب ካልሰማኝ ወይ መንግስ ካላየ አልሰራም ማለት የለብኝም አገሬን ከወደድኩ ሞዳት ሞዶን ነገር ለሞዶን ነገር ማረገው ነገር ለራሴ ነው እየሰጠው መደሰቱ ራሴን ስለሚያስደስተኝ ነው ማደርገው ሶ የኢትዮጵያን ባህል ገጠሩ ጋር ብትሄጂ ሲሰጡሽ ኤክስፔክት አያረጉም ካንቺ አይጠብቁ ሲሰጡ ምክንያት መሆናቸው ያስደስታቸዋል እንጂ እንደ ብድር አይሰጡሽም እና ኢትዮጵያን ባህል ጊቪንግ ዊዛውት ኤክስፔክቲንግ ነው እና መስጠት ሳይጠብቁ ነው የሚሰጡሽ መመረቅ ነው መታደል ነው የዛ አይነት ተፈጥሮ ሲሰጥ ስለዚህ እሱን በአግባብ መኖር ንስሐ ማለት እሱ ነው ብዬ አስባለሁ ቆንጆ ቆይታ ነበርን በጣም ነው አመሰግናለሁ እኔም አመሰግናለሁ አሁን በድጋሚ ያለናንተ የኛው ነገር አይፈጠርምና አንደኛው ትምህርት ቤት ስለሆናችሁ መላ ክሮና አመሰግናለሁ ኛም ናም ሰከረ
ተመልካቾቻችን በዛሬው 2030 ቆይታችን የተለያዩ ስኬታማ እና በተለያየ ስራ መስክ ውስጥ ያሉ እንግዶችን በመናቀርበት ዝግጅታችን የኢትዮጵያ የባህል አምባሳደር እንዲሁም የዓለም ሎሬት ከሆነው አርቲስት መላኩ በላይ ጋር ቆይታ አደረግን። ያሳለፋቸውን የህይወት መንገዶች ለብዙዎቻችን ምሳሌ የሚሆን ነው። ዛሬ የደረሰበትን ስኬት ስራዎቹንም እየዞረ ሲያሳየን ነበረ። ቆንጆ ቆይታ ነበረን። ቀጣይ ሳምንት በተለየ ጉዳይ ደግሞ ከተለየ እንግዳ ጋር በተለየ መስክ ውስጥ ስኬታማ ከሆነ ወጣት ጋር እንጠብቃችኋለን። መልካም ቆይታ ይሁንላችሁ። 2030ን እየተከታተላችሁ ነው ያላችሁት። ደስ የሚል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አዎ፣ የቃል ኪዳንን ዝግጅት ተከታትለን ተመለስን። ከመላኩ ፈንድቃ ጋር በጣም ደስ የሚል ጊዜ ነው ያሳለፈችው። እንደወደዳችሁት እናስባለን። አሁን ደግሞ እኛ ወጣ ልንል ነው። ብዙዎቻችን ብዙም የሚገባውን ያህል ትኩረት ያልሰጠ ነው። ነገር ግን ትልቅ ትኩረት ልንሰጠው የሚገባ ቦታ ነው ሄደን እኛም ሞክረን የመጣ ነው። በጣም ምክንያቱም የሞከርነው ነገር ማህበራዊ ዋጋው ራሱ ከፍተኛ ነው። በእለት ተእለት ህይወታችን የምንገለገልበት ነገር ነው። ብቻ ብዙ ከኛ ጋር የተቆራኘ ነገር አለው። አሁን እኛ እዚህ ከምንነግራችሁ ዝግጅቱን እየተከታተላችሁ ብታዩት በጣም ደስ ይለናል። ከኛ ጋር ቆዩ።